እኔ ያው በህይወቴ ጌታን በጣም ወዳለሁ። የእግዚአብሔርን ሰዎች መቀበል ነው የሚያስደስተኝ። ከምንም በላይ የእግዚአብሔርን አገልጋዮች መቀበል ነው የሚያስደስተኝ። ይሄ በህይወት የሰጠኝ ጸጋ ነው። ስለዚህ ሐዋርያው እስራኤል ዳንሳ ይመጣል ሲባል ብዙ ጊዜ ተጠብቀን ጸልየን፣ ግን ዛሬ ይሄን ጌታ አድርጎልናል። እኔ ምንም ቃላት ያጥረኛል። እጅግ በጣም ምድርቱ ላይ ያለ የጸለይናቸው ቀንበር ተሰብሯል። እግዚአብሔር ምድርቱን ባርኳል። ብዙ ሰው እየተፈወሰ ነው። ብዙ ሰው እየተባረከ ነው። ብዙ ሰው እየተለወጠ ነው። የብዙ ሰው ህይወት እየተቀየረ ነው። ስለዚህ እግዚአብሔርና የእግዚአብሔርን ባሪያ በጣም አመሰግናለሁ። በጣም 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 በእውነት በኢየሱስ ስም ነው የምናገረው። ጸሎቴ ተሰምቷል በእውነት አሜን። ተወሳይ ሲቲስ ሃሹ ኢየሱስው ሃሌሉያ አሜን። አደባባየን ቦንቻ ነገ ኢየሱስ ይቃላም ይበና አሜን። ኢየሱስ ይቃላም ይበና ሃሹ ታውሲዮ ኢየሱስ እንተው ከሲዮ አሜን። ሐዋርያ እስራኤል ደንሳ ዘርመን ዘር ያንጀቶ አሜን። አገልግሎት ይባረከቶ አሜን። አናቲ ዲጮ አሜን። ቢታ አሜን። ቀምበራይ ደውረባ ኩንዶ አሜን። አስማቲ ኩንዶ አሜን። ድግምቲ ኩንዶ አሜን። ማርቲ ኩንዶ አሜን። ኦለተሳፓ ኢየሱስ ታናደን ቲምባ ኡነት እኔ ምን ብዬ ተዋገደ ጎኞ ቱማ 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 ታናሪ ተባይ ለጌታ ክብር ያመጣ ሲያለ ደስ ያለሶ ባውነት ኢየሱስ እኮ ኢየሱስ እኮ አዋካዩከ ጠለና ይሻከምቻከ ጠለና ኦለቲ ዳራታና አገጋታዋ ውሸሮ አገጋታዋ ዶጊዳሮ የካደ የካደ ፍርዳይ ባይ ፍርዳ ኢየሱሳ ፍርዳ ኢየሱሳ ወታታው ጋታስ ይወደይ ጌታ ደሪ ያገረ ተሰረ ኢየሱስ ፍርዳው ይሻው ታነ ዳውራሳ ኢየሱስ አራይ ሃሌሉያ ሃሌሉያ ተባርከሰ ዲጎ ኢየሱስ ድንቅ ያደርጋል ድንቅ ያደርጋል አሜን አሜን ተባርከሰ። ትልቅ ነገር የተባለው የሰው መዳን አይደለም። የዚህም እንደገና አንዳንድ ሰዎች እንደገና ስማቸው ተጠርቶ የሚነው አይደለም። እግዚአብሔር ደብሮን ከጥንት ጀምሮ የተዘጋችውን በር ለመክፈት ይሄን ማርያምን ስላነሳ እግዚአብሔር ይመስገን አሜን። እግዚአብሔር ይመስገን አሜን። እኛ መጀመሪያም ሁሉ ኮንታ ተብሎ ከከፋ ጋር እያለን ከዚህ ማክታጫ እያለን እየተወረወረን ጫካ የሆነውን አሁን ባሪያው ሳይሆን እግዚአብሔር ስላየን እናመሰግናለን። እኔ ትልቅ ነገር የተሰማኝ ቀደም ሲል በቴሌቪዥን ስነገር ውሸት ይመስለን ነበር። ዛሬ በአይኔ አየሁት በውሸት ተከሰው ማረሚያ የገባው ዛሬ ነፃነት አግኝቶ ያልገደለ መሆኑን እግዚአብሔር በአደባባይ ላይ ሲናገር ትልቅ ነገር አይተናል። ዛሬ ጀምሮ ከዳውሮ ቀንበር ስለተሰበረ እናመሰግናለን። አሜን። ይህን ባሪያ ያነሳ ልዑል እግዚአብሔር በሰማይ በምድር ይባረክ። አሜን። ይህን ያነሳ ለኢትዮጵያ ሕዝብ ለዓለም ሕዝብ ይህን ባሪያ አንስቶ በእሱ ተነስቶ ብዙዎች እንደሚፈወሱ ብዙዎች እንደሚሄዱ ብዙዎች እንደሚራመዱ አገርን እንደሚወርሱ ስለተነገረን እግዚአብሔር ይመስገን አሜን። እግዚአብሔር ይመስገን አሜን። ጌታ ይባረክ አሜን። ቃል ገብቶናል። ባሪያው ሳይሆን ጌታ፣ ባሪያው ብቻ ሳይሆን ጌታ በየወሩ አገለግላለሁ ብሏል። እስካሁን ድረስ አልሰማንም። እኛ አባተ ክርስቲያናት ተሰብስበን
እናመጣለን ስላልተሳካለንም የዳውሮን ስራትን የዳውሮን ቁልፍን የለቅሶ ለቅሶን እግዚአብሔር አይቶ ባሪያውን አዘዘ ባሪያውን አንከሳከሰ እግዚአብሔር ይመስገን አሜን እግዚአብሔር ይመስገን አሜን እግዚአብሔር ይመስገን አሜን ባሪያውን አሁንም አንስቷል ወጣት ነው ገና ነው አላየበትም አገርን ወርሶ ዓለምን ወርሶ እያንዳንዱ በሱድ ነው የሞተው ድኖ ዛሬ ሌላው ተነግሯል ሌላው ተነግሯል የሞተው እንዳላዛር ስነሳ እንደምና እግዚአብሔር እጥፍ ድርብ ይቀባው አሜን እግዚአብሔር ይቀባው አሜን እኔ ትልቅ ነገር ነው የተሰማን እኛ እንደ ሌላ አይደለንም እንደውሮ ታስረን ተቀምጠናል በውሃ ተከበናል እኛ እዚህ ዞን ተብለን ይኸው ሰንበለት ለብሰናል መንግስተ ላየንም እግዚአብሔር ስላየን እናመሰግናለን አሜን እግዚአብሔር ስላየን እናመሰግናለን አሜን ክብር ሁሉ ለልዑል እግዚአብሔር ለሱ ይሁን አሜን ከባሪያው ጋር ለሚሰሩት ለመጡት ሁሉ መንገዳቸው ሁሉ እግዚአብሔር ይቅረምላቸው አሁንም ይውረሱ አሜን አሁንም ይውረሱ አሜን አሁንም ይውረሱ አሜን እኔ የምለው ይሄ ነው እግዚአብሔር ይመስገን አሜን ተባርኳል ጌታ መልካም ነው እስቲ አሹ ብለሽ አንዴ ለሰው የማቻለ እግዚአብሔር ፈጽሞ ይቻላል እኔ በዚህ አጋጣሚ ድጋሚ አሁን እናገራለሁ እርግጠኛ ሆኜ እናገራለሁ እኔ የወላይታ ወንድማችሁ ልጃችሁ ማለት ነው እኔ ካላገለግልኩ ማን ያገለግላችኋል እስቲ አሜን በጣም የሚገርመኝ ነገር ቢኖር ማለት ነው ከኢትዮጵያ ውጪ አሜሪካ ቢባል ካናዳ ቢባል የተኛው ውጭ ሀገር ማለት ነው ከማናችሁ በላይ እግዚአብሔር በር ከፍቶልኛል አሁን የኔ አላማ ወደ ከተማ መሄድ አይደለም እዚህ ታች ያሉ ሰዎችን ያስነሳለሁ ብዙዎች ይነሳሉ ትውልድ ይነሳል የእግዚአብሔር ክንድ ያገኛቸዋል አናሹ ያጋነ አናሹ ጋይጋ